ኦልሞስት ልንጠፋ ከነበረበት ያነሳን ሰዓት ነበረ። ያ ሽግግር መንግስት ሲጠየቅ እኔ አሻግራለሁ ብለው ቃል ሲገቡ፣ ስለዚህ ወደ ፖለቲክስ አንግባ አንቅረብ፣ ትምህርታችንን እንማር፣ በዚህ በቃ ልክ እንደመጣ ከወትሮ የተለየ በብሔር ነው ማደራጀው። እንደዚህ ብሔር ብሔረሰቦች እንደ ቅንጅት እንደ ግንባር ነበር ደቡብ ህብረት የነበረው መንግስት ነው። አዎ ግን መጀመሪያ ስለዚህ ነው ይሻላል ያልኳቸው ብንሄድ ይሻላል ብዬ ያልኩት እሱ መጣለው። ስለተሳሳተ ነው ብልጽግና ሆኖ አልነበረም የገባው፣ ኢህአዴግ ሆኖ ነው የገባው። አሁን ያለው ምዝገባ በጋራ ምክር ቤት ውስጥ ብልጽግና ነው ኢህአዴግ ነው? እንደዛ ጭጣት ኦቨርሉክ ተደርጎ ያለፈበት ነው ብልጽግና። ይሄ ያስቃል። እስካሁን ድረስ ግን ትክክለኛው ብልጽግና በኢህአዴግ ተወክሎ ነው ያለፈው። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ወቅታዊ ፕሮግራማችን ነው። በዛሬው ኢትዮ ወቅታዊ ፕሮግራማችን የኢትዮጵያ ፓርቲዎች የጋራ ምክር ቤት ፕሬዝዳንት ወይም ደግሞ ሰብሳቢ ዶክተር ራሄል ባፌን ይዤ ቀርቤያለሁ። ዶክተር ራሄል ባፌ ጋር በወቅታዊ አገራዊና ፖለቲካዊ ጉዳዮች ላይ እየተነጋገርን አብረን እንቆያለን። አብራችሁን ቆዩ። ዶክተር ወደ ስቱዲዮ እንኳን ደህና መጡ። እንደና ቆያችሁ። በእውነቱ በጣም ነው የማመሰግነው እንግዲህ ግብዣ የተቀበለው ስለመጡ። እንደው ወደ ጉዳዩ ከመሄዳችን በፊት ሰሞኑን እንደንጉዳይ እንደበቀሉ ፖለቲከኛ ነው ሰው እያየሁት ያለው እና ከአንድ ሚዲያ ጋር ካደረጉት ቃለ ምልልስ በኋላ እንደ አዲስ የታሉ ማን ናቸው ማለት ተጀምሯል። በእርግጥ እርስዎ ማን ነዎት? እንዲሁ ባጭሩ እኔ በመሰረታዊ ፓርቲ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ አባልና ምክትል ሰብሳቢ ነኝ። የፕሮፌሰር በየነ ጴጥሮስ ማለት ነው እንግዲህ ፓርቲ ብዙ ጊዜ እሳቸው ስለመሩት እኔ ምክትል ሰብሳቢ ነኝ። ከዛ ፓርቲዎች ጠቅላላ ጉባኤ ደግሞ በጋራ ምክር ቤቱ እንዳገለግል ከመረጡኝ ወዲህ አንድ አመት ከሁለት ወር ያህል የጋራ ምክር ቤቱ ሰብሳቢ ሆኜ እያገለገልኩ እገኛለሁ። እንደው የግል ህይወት በዛው እስኪ እሱንም እንትን በል፣ ትውልድ፣ አስተዳደግ፣ ትምህርት፣ አሁን ያለው ሁኔታ። የግል ህይወቴ የተወለድኩበት አሁን ደቡብ ምዕራብ በሚባል አካባቢ ዳውሮ ዞን ነው። ዋካ ስፔሲፊክ ቦታ ዋካ ተብሎ ይታወቃል። ከዛ ነው የመጀመሪያ መነሻ አመጣጤ። ረዥም ጊዜን ግን የኖርኩት ረዥሙን የእድሜ ፓርት አዲስ አበባ ላይ ነው የኖርኩት። አራት ልጆች አሉኝ እና አራቱም አሁን ላይ ራሳቸውን የቻሉ የቦታው ሀገሪቱን የሚያገለግሉ ናቸው እና በስራ ብዙውን ጊዜ ብዙውን ላይፌን በኤንጂዎች ሴክተር ነው የሰራሁት። በኢንተርናሽናልና እንደገና ባይላተራል ድርጅቶች ውስጥ ሰርቻለሁ። ሎካሊ የእናቶችና ህጻናት ደህንነት ላይ የሚሰራ ሴፍ ማዘር ን ቻይልድ የሚል ትውልድ አካባቢ ላይ ዳውሮ ዞን ላይ ለመጀመር ሞክሬ ነበር። የሰባት አመት ያህል ራን ያደረግንበት ፕሮጀክት ነው። ግን ብዙ መሰናክሎች ነበሩ። ፋይናሊ ብዙም አልሄደም። የስራ ህይወቴ ይሄንን ይመስላል። የትምህርት ሁኔታውን ሳብረን እንጀምረው። የትምህርት ሁኔታ ያው መጀመሪያ መነሻ ላይ የተወለድኩበት አካባቢ የሚሽን ትምህርት ቤት ነበረ። እዛ ነው የጀመርኩት። አባቴ መምህር ስለነበረ እዛ ጋር እስከ 6 ከዛ በኋላ ያለውን ሀይ ስኩል ከጨረስኩ በኋላ ወደ አዲስ አበባ ነበር የመጣሁት እና ወቅቱ ደርግ በጣም ከቤተ ክርስቲያን ጋር ደግሞ ይሄ በተለይ ምንድን ነው ባላባት ነው ብለው የሚያስቡት ነገር አላቸው። የሆነ አድሃሪ የሚሉት ስያሜ ነበረ። በዚህ ኬዝ በተለይ የሚንቀሳቀሱ በቤተ ክርስቲያን አካባቢ የሚሰሩ ኖርማሊም ደግሞ ሰርተው አግኝተውም የከበሩ እንደዚህ ነገሮች ካሉ እንደዚህ አይነት ሰዎች ጋር ብዙ ጦርነት ማሰር መፍታት የነበረበት ሰዓት ነበረ እና የእኔ ቤተሰብ በእነዚህ ውስጥ ከሚያልፉት አንዱ ነበረ። በተለይ ወላጆቼ ከሃይማኖት ጋርም በተያያዘ ደግሞ ሚሽኖች ጋር ከሚሽነሪስ በአብዛኛው ከአሜሪካ ነው ከአውስትራሊያ፣ ከካናዳ እንደዚህ ሆነው መጥተው ነው የትምህርት
በትምህርትና በክሊኒክ አይነት ስራ ነው የጀመሩትና እዛ ላይ አባት ያስተማሪ ስለነበረ ለረጅም ጊዜ ከነሱ ጋር ስለሰራ አሜሪካኖችና አውሮፓውያን ከኢትዮጵያ እንዲወጡ ከተደረገው ጋር ተያይዞ ብዙ ጣውረዶች ስራቶች መፈታቶች ውስጥ ያለፉ ወላጆች ናቸው የነበሩኝና ብዙ ዋጋ ያስከፍል ነበር። በዛ መልኩ ትምርት አቋርጬ ወደ ስራ ሄጄ እኔ መጀመሪያ ልጅ ስለነበርኩ ከስራ ያሉትን ያገዝኩ ደሞ የታሰሩትን ወላጆችን ሳፖርት ያደርኩ ለማለፍ የሄድኩበት አካሄድ አለ እና ቆይቼ ነው ፋይናሊ ሰትልድ ሆኜ ትምርቴን መማር ቻልኩት። የሶስተኛ እና ሁለተኛ ዲግሪዎትን የመጀመሪያ ዲግሪዎትን እየተሰሩ ኦልሞስት ሁለቱን ዲግሪ ከስራዬ እንትንም ጋር ተያይዞ ስፔሲፊካሊ ከቅድስተ ማርያም ዩኒቨርሲቲ ጋር ሪሌትድ ናቸው። የመጀመሪያ ዲግሪን በማኔጅመንት ነው የጨረስኩት ከቅድስተ ማርያም ዩኒቨርሲቲ። ሁለተኛ ማስተርሴንም ከነሱ ነበረ። የቀን ፕሮግራም ነበራቸው የተመቻቸ። እንዴት ነው ከስራ ጋር በሳምንት ውስጥ አንድ ቀን በስራ ቀን ትማራለህ፣ ከዛ ቅዳሜና እሁድ አስተምረው ነው በትክክል በኖርማል የቀን ተማሪ ተይዘ የምትማረው እና በዛ መልኩ ነው የሄድኩት። ግን የፒኤችዲን ስማር ግን ሊደርሺፕ ነበረ እንትኑ ዲግሪው በሊደርሺፕ ነው። ሊደርሺፕ ደግሞ ከአሜሪካን ቪዥን ዩኒቨርሲቲ ጋር በመሆን ግሬስ ቴዎሎጂካል ዩኒቨርሲቲ ኮሌጅ ነው ያኔ የነበረው። እንደዚህ በጋራ ያስተምሩ ነበረ ጆይንት ሆነው እና እዛ ነው የጨረስኩት። መልካም። እንደው አብሮ ቅድም እንትን ትውስታ ካለ ምናልባት ወደ ፖለቲካ ለመግባት በአብዮቱ ዘመን በቤተሰቦት ላይ የደረሰው ጫና የኢትዮጵያን ፖለቲካ ለመመልከት እድል ሰጥቶት ይሆን? ወይ ያኔ ካለው ተጽዕኖ ጋር የቤተሰብም ችግር የደረሰባቸው ነገር እኛን እዛ ውስጥ ኢንቮልቭድ ሆነን በልጅነታችን እንድናልፍ ስላደረገ ከፖለቲክስ ርቀን እንድንሄድ ነበረ እንደ ፋሚሊ እናስብ የነበረው። ዋተቨር ዘ ኬዝ በቃ ከዛ ጋር ንክኪ እንዳይኖር እናስብ ነበር። እና ሀይ ስኩል ስንገባ ከወላጆቼ ራቅ ብለን ቤት ተከራይተን ነው የምንኖረው። ከኔ ከታናሽ ወንድሜ ጋር ቀጥታ ታናሽ ያለ ከሱ ጋር ለሁለት ስንኖር እኔ ብቻ ሳልሆን እሱም ወደ ፖለቲክስ እንዳይገባ በጣም እከላከል ነበር። እኔ ኖርማሊ በቤተሰብ አስተዳደግ ውስጥ የፋሚሊ ዲሲፕሊን ነበረን እና አባታችንና እናታችን ሲያሳድጉን ሁል ጊዜ ታላቅ በአንድ አመትም ታላቅ ቢሆን የታናሽ ኃላፊ ነው እና እንደ ወላጅ ሪስፔክት ይደረጋል ወላጅ በሌለበት ሰዓት ሁሉ። እና እኔ ልክ እንደ ወላጅ ነበረ ኮንትሮል ለማድረግ ጥር የነበረው እና በቃ ምንም ነገር ውስጥ ኦልሬዲ ለቤተሰባችን ያለው ሰፈሪንግ በቂ ነው፣ ስለዚህ ወደ ፖለቲክስ አንግባ አንቅረብ፣ ትምህርታችንን እንማር በዚህ እንኑር አይነት ነው አቋማችን የነበረው። ፋይናሊ ህወሓት በ83 ወደ አዲስ አበባ ሲገባ እኔ ሰራተኛ ነበርኩ። አዲስ አበባ አንድ ኤንጂኦ ውስጥ ነበርኩ እና በቃ ልክ እንደመጣ ከወትሮ የተለየ በብሔር ነው ማደራጀው። እንደዚህ ብሔር ብሔረሰቦች ወደ ፖለቲካ መጥተው በየራሳቸው ራሳቸውን ያስተዳድራሉ። እንዲህ እያለ በጣም ያው ቮይስ ይደረግ ነበር። ከዛ ሳስበው የእኛ ዞን እኮ በቃ የእኛ ብሔር ሪፕሬዘንት ላይ ይደረግና ሊታለፍ ይችላል። ስለዚህ እዚህ ነገር ይሄ በብሔር መሄድ ከሆነ ወደድንም ጠላን ወደ ፖለቲክስ መምጣት አለብን በሚል የተወሰን ተነጋገርንና መጣን። ከዛ የሽግግር መንግስቱ ጊዜ ጀምሮ በቃ የራሳችንን አካባቢ መወከል ጀመርን። በዛ መልኩ ነበር ጆይን ያደረኩት። ግን የብሔር ውክልናውን ለማረጋገጥ ወደ ፖለቲካው ከመጡ በኋላ አሁን ያሉበት ድርጅት ግን የብሔር ፖለቲካን እንዴት ነው የሚያየው? ምናልባት አሁን በፊት ባለው ልምድ መሰረት የኢትዮጵያ ሶሻሊስት ያኔ ሁሉም በየብሔሩ ነው። አሁን እኛ ስንመጣ ዳይድን ብለን ነበር የተቋቋም ነው። የዳውሮ ህዝብ ዲሞክራሲያዊ ንቅናቄ ብለን ነው የመጣ ነው። ከዛ በሱ ነው የቀጠል ነው እና በኋላ ደግሞ ፕሮፌሰርም የሀዲያውም የከምባታውም የጋሙም የጎፋ ወላይታ እንደዚህ ደቡብ ኤሪያ ላይ ያሉት ሲዳማ ሁሉም በየራሱ ሲመጣ
ለምን ወደ አንድ አንመጣም ብለን የደቡብ ህብረት ሲጀመር እኛም አንድኛው አካል ሆነን ጆይን አደረግን ማለት ነው። ከደቡብ መጣን ተሰባሰብንና በዛ መልኩ ወደ ደቡብ ህብረት መጣን። ከስመን ሳይሆን እንደ ቅንጅት እንደ ግንባር ነበር ደቡብ ህብረት የነበረው። እዛ ውስጥ ቆየን። ከዛ ያው በሂደት ነው ለምን ወደ ውህደት አንሄድም ተባብለን ፓርቲዎቹ ከተማመን በኋላ ነው ወደ ውህደት የተከደው። ከዛ ሶሻል ዲሞክራሲ ሆነው በቃ ቤን አፍተር ከብሄርም ወጥተን ከክልልም ወጥተን ለምን ሀገር አቀፍ አንሆንም? ሁሉም ጋር ያለው ችግር ሁሉም ጋር ያለው ጥያቄ ተመሳሳይ ነው እና የተለየ ነገር የለምና አንድ አይነት ደስቲኒ ካለን አንድ አይነት ጎል ካለን አንድ አይነት የለውጥ ጥያቄ ካለን ለምን ወደዛ እንሄድም በሚል ከዛ በኋላ ሪዮት ዓለም ላይ ቤዝ አድርገን መስራት ጀመር። እዛ መልኩ ነው ሶሻል ዲሞክራሲ የመጣ። መልካም ጥሩ። እንግዲህ ከዛ በኋላም ያው መድረክ ውስጥም ተሳትፎ እንደነበረው ነግረውኛል። መድረክ ፓርቲው አሁን ከዛ በኋላ ልምድ ወስዶ ወደዚህ በተለይ ለውጡ መጣ በኋላ ከተባለ በኋላ ያለው ፖለቲካዊ ተሳትፎ ምን ይመስላል? እስኪ እሱን እናየውና ቀጥለን ወደ ወቅታዊ ፖለቲካዊ ጥያቄዎች እንመጣለን። ያ ከዛ በኋላ አሁን መድረክም በግንባር መልክ ነው ሲያገለግል የነበረው። ስለዚህ ሶሻል ዲሞክራቲክ ፓርቲም አንዱ የመድረክ አባል ሆኖ እንደ ፓርቲ ነው ጆይን ያደረገው። መስራችም ጠንሳሽም ነው ማለት ትችላለህ። ይሄንን አይዲያ ያመጣ ፓርቲ ነው። በዛ መልኩ ነው በመድረክ ስንሰራ የነበረው። ደግሞ ከየፓርቲዎቹ በቋሚ ሁለት አባላት የስራ አስፈጻሚ አባል ሆነው የመድረክን ፕሮግራም የሚመሩ አሉ። እዛ ውስጥ ከሁሉም ፓርቲዎች ሰው እየተወከለ ነበር የሚመራው። እኛ እንደ ሶሻል ዲሞክራቲክ ፓርቲ እንደ ሶዴፓ ከወሰድክ በቆይታችን ሁሉ ሁለት ሁለት ሰው እየተወከል ፍሮንት ላይን ሆነን በቅንነት ነው ያገለገልነው። እስኪ ወደ ወቅታዊ ጥያቄዎች ልምጣ። በኋላ እንግዲህ ከእርስዎ ጋር የሚያያዝም ጥያቄ ይኖረኛል። የባለፉትን አራት ዓመታት በፖለቲካ ውስጥ ረጅም ጊዜ እንደቆየ ሰው የባለፉትን አራት ዓመታት በተለይ የለውጥ ጊዜ እየተባለ የሚጠራውን እርስዎ እንዴት ነው የሚገመግሙት? ለእኔ ልክ አራት ዓመት መግቢያ ላይ ለውጡ ሲመጣ እጅግ ትልቅ መስዋዕትነት ያስከፈለ ነበር ህዝቡ፣ በተለይም ወጣቱ። ከዛ በኋላ ደግሞ በኢህአዴግ ውስጥ የውስጥ ትግሎችም ነበሩ። በዛ መልኩ ወደ ለውጡ ስንመጣ ከውስጥ የወጡ የለውጥ አካላት እነ ዶክተር አብይ እነ አቶ ለማ ከአማራውም አቶ ደጉ ገዱ ማን ነው አቶ ገዱ ማለት ነው በጣም ቁርታ እና አቶ ገዱ እና አቶ ደመቀ ሁሉም ወደዚህ በቅንነትና በለውጥ ፍላጎት ነው የመጡትና በተለይም ዶክተር አብይ ደግሞ ያላቸውን አገራዊ አቋም የለውጥ ፍላጎት የገለጹበት መንገድ ኢትዮጵያን ደግሞ እንደ ሀገር ያከበሩበት መንገድ በጣም ትልቅ ስለነበረ በከፍተኛ ተስፋና ደስታ ነው ወደዛ የመጣ ነው። እንደ ሀገርም ኦልሞስት ልንጠፋ ከነበረበት ያነሳን ሰዓት ነበረ ያ እና የለውጡ ኃይል በአገር ውስጥም ከሀገር ውጭም ትልቅ ተቀባይነት ነበረው። ሁላችንም ደግሞ አትሊስት የመሻገርን ነገር ወደ ለውጡንም በትክክል የማስኬዱን ነገር በጣም ተስፋ አድርገን ነበረ። በተለይ እኔ በግሌ ዶክተር አብይ ሽግግር መንግስት ሲጠየቅ እኔ አሻግራለሁ ብለው ቃል ሲገቡ ፍላጎታቸው ፖዚቲቭ እንደሆነ አይቻለሁ። ግን ሁል ጊዜ ስርዓቶች በአንድ ሰው ላይ መመራት አይችሉም። በአንድ ሰው ላይ መተማመን በጣም ከባድ ነው። ያ ሰው ሰብአዊ ፍጡር ነው። መኖርም አለመኖርም በሌላው ኃይል መሸነፍም ያለ ስለሆነ ሰማው ተቋማዊ አድርጎ መሄዱ አስፈላጊ ነበረ። ለዶክተር አብይም ፐርፎርም ለማድረግ ፐርሰናሊ ይሄን ሹ ከያዙ ከባድ ነውና ለምን እንዲህ ይሆናል የሚል ጥያቄ ነበረኝ በውስጤ ፐርሰናሊ ማለት ነው።
በኋላ ፓርቲዎችም ይሄንን ኢሹ ሲሪየስሊ ያዩ ነበር እና ሽግግሩን በጣም ይጠይቁ ነበር። አለዛ ብሔራዊ እንደ መድረክ ደግሞ እኛ ብሔራዊ መግባባት ይኖር በብሔራዊ አንድነት አምብሬላ ይሁን ብለን ብሔራዊ አንድነት አጀንዳ ቦልድሊ ያንቀሳቀስንበት ነበር። ዳይሬክት ሽግግር አልነበረም። እኛ ብሔራዊ አንድነት ሆኖ አካታች ሆነ የሽግግር ሂደት ይኖር የሚል ጥያቄ ነበር። ያ በመንግስት ዘንድ ተቀባይነት አልነበረው ታለፈ። ሳምሃው ለኔ አሁን ላይ የፈራ ነው ነው የሆነው። ከዛ በኋላ ስርዓቱን እታች ድረስ ከነበረው የኢህአዴግ ስርዓት ፈቶ አብይ ዶክተር አብይ ቃል በገቡበት መስመር ማስኬድ የሚቻል አልነበረም በቀላሉ። አሁን እንግዲህ በተግባር ስናየው ስለዚህ ለውጡ በጠቅላላ ድምር ውጤቱ ሲለካ ምንድነው የሆነው? ጀስት የውጭና የውስጥ ተጽኖችንም ሁሉ ኢንክሉድ አድርገን ለህዝባችንም ግልጽ መሆን ያለበት ይሄ የኮሮናውም ኬዝ አለ፣ የጦርነቱም ኬዝ አለ። በተለይ ደግሞ ሀገር ውስጥ ያሉ ግጭቶችና ጦርነቶች ሜይንሊ የማኔጅመንት ችግሮች በአብዛኛው የታዩባቸው ናቸውና ይሄ ኢኮኖሚካሊም እንደ ሀገር ዊክ እንድንሆን ወደ ኋላ እንድንሄድ ነው ያረገን። ደግሞ ሰብአዊ መብቶችም ከምንም ጊዜ ባለፈ የተረጋጉበት ሆነ። ሴኩሪቲ የህዝብ ሰላማዊ ኑሮም በሀገራችን አይተን በማናቀው መልኩ ስጋት ውስጥ የከተተን ውሎ ማደርን ተስፋ ማድረግ ማንችልበት ጋር ደረሰ። ስለዚህ ለውጡ ችግር ውስጥ ገባ። አሁን ትልቅ ማነቆ ውስጥ ነን። ለውጡን እያስኬድን ነው ማለት አንችልም። ግን ለውጡን አሁን በእኔ አቋም ማዳን ይቻላል፣ ፈረንጆቹ ሰልቫጅ ማድረግ ይቻላል እንደሚሉት ማዳን ይቻላል ብለን ነው ምናምነው እንደ ጋራ ምክር ቤት። እንደዛ ከሆነ ለምን መጀመሪያ ሽግግር ጠየቃችሁ? አሁን ሁለት ሀሳብ ላይ ነው። እንደ መጀመሪያ ሽግግር ከተባለ እና ለውጥ ማዳን ይቻላል ከተባለ ሁለቱ ሀሳብ አንድ ላይ ይሄዳል? ኖ፣ አሁን ሁል ጊዜ ሽግግሩን መጀመሪያ ስንጠይቅ መንግስት አልታየውም ነበር ሽግግር አስፈላጊ መሆኑ ብሔራዊ አንድነት አስፈላጊ መሆኑ አካታች ስርዓት አምጥቶ መሻገር ብቸኛ አማራጭ መሆኑ አልታየው መንግስት። ያ ባለመታየቱ መንግስት በሄደበት መንገድ ማሳካት አልቻለም፣ ፌል አደረገ። እንደገና ደግሞ ህዝብ ብቻ ሳይሆን እኮ ፓርቲዎችም እድል ሰጥተናል ለአራት አመት ለብልጽግና ከኢህአዴግ ጊዜ ጀምሮ ኢህአዴግ ህወሓት ወደ ትግራይ ሄዶ ከመሸገ በኋላ እዚህ ያለውን ኢህአዴግ ወደ ብልጽግና ራሱን ሳይቀይር በፊት ያንንም እኮ ተቀብለን እንዲመራ አድርገናል፣ ሰፖርትም አድርገናል። ግን ፋይናሊ እሱ ግን ፌል ካረገ በኋላ አሁን ለምንድን ነው ወደ ሽግግር ማትሄዱት ካልከኝ፣ አሁን ያለን ብቸኛው ኦፕሽን ወደ ሽግግር መሄዱ ሳይሆን ወደ ሽግግር የምትሄደው የራሱ ክራይቴሪያ አለው እኮ። አሁን ኢትዮጵያ መንግስት እንዲኖራት የኢትዮጵያ ህዝብ የጠቅላላው ህዝብ ውሳኔ ነው። ስለዚህ መንግስት አለን። አሁን መንግስት እስካለን ድረስ ይሄ መንግስት ወደ ትክክለኛው ትራክ መጥቶ አሁን ናሽናል ዲያሎግ ስናወራ እኮ የብሔራዊ አንድነት ጉዳይ ነው። እሱ ወደ መስማማት እንድንመጣ ነው የሚፈልገው፣ ወደ አንድነት ወደ ምክክር እንድንመጣ ነው የምንፈልገው። ግን ስቲል አሁንም ሁለተኛ ስህተት እየሰራ ያለው መንግስት ነው። አዎ፣ ግን መጀመሪያ ስለዚህ ነው ይሻላል ያልኳቸውን ማመን ይቻላል። እዚህ አሁን ፓርቲዎቹ የሽግግር መንግስት የሚለውን ሀሳባችሁ ትታችሁ እናንተ ጭምር በኋላ እንግዲህ ዶክተር አብይ ያሻግር የሚል ይሁን ታሰጡ ፓርቲዎቹ ለአራት አመት እሱ አሁን ላለው ቀውስ ፓርቲዎቹን ተጠያቂ ያደርጋቸዋል? ይሄ ተገምግሟል? ፓርቲዎቹን ተጠያቂ አያደርግም። እኔ ፓርቲዎቹን ሞር አሁን እኔ ምንድነው ማስበው ህዝብ ነው እድል የሰጠው ለለውጡ መሪዎች እንበል አሁን ለብልጽግና ሳይሆን ልክ የመጀመሪያውን ለውጥ መሪዎች ወደፊት ሲመጡ ህዝቡ ተቀብሏል። ፖለቲካ ፓርቲዎች አካሄዱ ላይ ሮድ ማፕ ስላልነበረው ጥያቄ ነበራቸው። ግን መንግስት ያንን ሳይቀበል ሲቀር ግን
እንዴት ነው አንተ ተስፋ አርገት ጀምራለ ግን ተስት አታረገው ሙጤት ላይ ነው የምታየው ሪዛልት ኦሪየንትድ ሆነ አንዳንዴ የምትሰጠው አደራ አለ በዛ መልኩ ነው ለውጡ መሪዎች ለነ ዶክተር አብይ የተተወው ያንን ደግሞ ፖለቲካ ፓርቲው ዶክተር አብይ በገቡት ቃል መሰረት እንዲፈጽሙ እኮ እጅ ከፍተኛ ሰፖርት አርገናል ያን ተፈትኖ ወደቀ ከወደቀ አሁን ደግሞ የትኛውን እንሂድ የሚለው ኢንተርናሽናሊም እንደምናየው ሀገሮች እንደዚህ አይነት ችግር ውስጥ ሲገቡ እርስ በርስም ሳይስማሙ ሲቀሩ መንግስትም ኖርማል የመንግስት ስራውን ማካሄድ ሳይችል ሲቀር ትረስት ደግሞ በመንግስትና በህዝብ መሃል ሲታጣ በህዝብ መሃል እርስ በርስ መተማመን ሲታጣ እንደ ብቸኛ ኦፕሽን ተደርጎ የሚወሰደው የብሔራዊ መግባባት ሂደት ነው ስለዚህ ነው ያ አሁን በመሃል እንዲመጣ የተደረገው ያ ደግሞ በመሃል ከመጣ ትክክለኛውን አንድነትና ለውጥ መፍጠር ካለብን ይሄኛው ብቸኛ ኦፕሽን ነው መሞከር አለብን ለመሞከር ደግሞ የትኛውም ማገር አሁን ባለንበት ሁኔታ እንደዚህ አይነት ሁኔታ ውስጥ ሲሆን ዓለም ላይ የሚሞክረው መንገድ ነው ያንን ነው አሁን እየጀመርን ያለነው ግን አሁን ምንድነው እኔ ወደ ማዳን ብንሄድ ይሻላል ብዬ ያልኩት እሱ መጣለው ግን ስለተሳሳተ ነው እስኪ ወደ እሱ መጣለው ግን አካሄዱ ልክ ነበር እስኪ የፓርቲዎች ጋራ ምክር ቤት አንድ ጥያቄ ልጠይቅና የፓርቲዎች ጋራ ምክር ቤት አባል ያደረጋቸዋቸው ፓርቲዎች አብዛኞቹ ያው እንግዲህ በኢትዮጵያ ብሔራዊ ምርጫ ቦርድ አስፈላጊውን መስፈርት አሟልተው ነው ከዛ በፊት ግን ብልጽግናን ግን ዱላን ጠንካራም ጉልበት ስላለው ጠቅላላ ጉባኤ ሳይያድርግ የምርጫ ቦርድ ሂደትን ሳይልፍ የፓርቲዎች ጋራ ምክር ቤት አባል አድርጋችሁ ዛችሁ ይዝዳችኋል ከዚህ አንጻር ምን እናሳ ወቀሳ አለ ውነት ነው ውሸት ነው አዎ ይሄ ወቀሳ ሊኖር ይችላል እኔ ወደዚ እንደ ጋራ ምክር ቤት ስንመጣ ምንድነው ሰርቲፋይድ ፓርቲዎች ናቸው ብሎ ምርጫ ቦርድ ዝርዝር ይሰጠናል ስለዚህ የኛ ሪፈረንስ ምርጫ ቦርድ ነው ምርጫ ቦርድ ሰርቲፋይድ ፓርቲዎች ናቸው ብሎ አካቶ ሰጥቶናል በዛ ነው ብልጽግና የገባው ሲገባ ደግሞ ብልጽግና ሆኖ አልነበረም የገባው ኢህአደግ ሆኖ ነው የገባው ኢህአደግ ሳለ ዶክተር አብይ ኢህአደግን ወክለው ፈርመው ነው የቃል ኪዳን ሰነዱ የተፈረመው ታይትሉ ኢህአደግ ይል ነበር ያኔ ስለዚህ ህጋዊ ሰርቲፋይድ ፓርቲ ነው የጋራ ምክር ቤቱ ተቀበለ አብረው በዚህ መልኩ አብረን ስንሰራ ቆየን በኋላ ወደ ብልጽግና ሲቀየር ፕሮሰሱ ያንን ክሊር አድርጎ የመጨረሱና ለጋራ ምክር ቤቱ የማሳወቁ ስራ የምርጫ ቦርድ ነው እኛ ሁሉ ጊዜ ሪፈረንሳችን ምርጫ ቦርድ ነው ስለዚህ ያ ነገር ተድበስብሷል ለኔ እኛ ኦን ታይም ምንም አይነት ስብሰባ እንዳልተደረገ ህጋዊ ፓርቲ ሳይሆን እዛ ጋር እንደመጣ ኦቨርሉክ ያደረግን ይመስለኛል እንደ ጋራ ምክር ቤት ለምን ቀድሞ ስለተመዘገበ ይሄ ድግንግ ውስጥ አልገባንም እንደ ኢህአደግ ሆኖ ነው የመጣው ግን አንዳንዴ አንስተን ብልጽግና እኮ እንደ ኢህአደግ ነው የተመዘገበው እኛ ህብረት ውስጥ የጋራ ምክር ቤቱ ውስጥ እንደ ብልጽግና እኮ አናቀውም የሚል ነገር ነበር እንደገና ሌሎች ፓርቲዎችም ደግሞ እንደዚህ ወደ አንድነትም መተው የተመዘገቡ አሉ በቅንጅት መልክ የተዳመሩና የመጡ እንደዚህ ነገር አለና ያ ኦቨርሉክ የተደረገበት ነገር አለ ሲሪየስሊ ፌቨር አርገነው ሳይሆን ኦቨርሉክ አርገነው ያለፍነውና ከኮሙኒኬሽንም ከምርጫ ቦርድ ጋር ያንን በተመለከተ ስላልነበረ ታለፈ እንጂ ፌቨር ተደርጓል ነበር አሁን ያለው ምዝገባ በጋራ ምክር ቤት ውስጥ ብልጽግና ነው ያደረግ ነው አሁን እንግዲህ እርሶ ነው ሰብሳቢው ሊቀመንበር የፓርቲው ክትትል አሁን ኢህአዴግ የሚለው ስም ተቀይሯል ተቀየረ ኦፍ ኮርስ አልተቀየረም ታዲያ ምንድነው ሲመጣ አሁን እኮ ነገርኩ ኦቨርሉክ አርገናል እንጂ ኢህአዴግ አልተቀየረም ባይ ዘ ወይ አሁን ብልጽግና ከሆነ በኋላ አሁን የብልጽግና የመጀመሪያ ጉባኤ ላይ እኔም ተገኝቼ ነበር ባካል አሁን ራሱ ከምርጫ ቦርድ ከዚህ በኋላ ኢህአዴግን ቀይራችሁ በብልጽግና መዝግቡ የሚል ነገር እስካሁን አልደረሰንም ኤኒዌይስ እሱ በጣም ፋኒ ፓርት ነው እንዴት ነው እንደ ማን ነው ሮናልዶ ነው የእግዚአብሔር ጣት ናት ያለው እንደዛ ጣት ኦቨርሉክ ተደርጎ ያለፈበት ነው ብልጽግና
ይሄ ያስቃል። እስካሁን ድረስ የጋራ ምክር ቤት ብልጽግና የሚባል ፓርቲ ካላወቀ ይሄ ችግሩ ያለው ከሁለታችሁ ነው። እናንተም ጋር ይሄን አድሚት አረጋለሁ። እኔ አሁን በቀደም ፋና ላይ እኮ እናንተ ጋር ብልጽግና እንጂ ኢህአዴግ የሚባል ፓርቲ አለ ወይ ያለኝ ጊዜም ራሱ ኢህአዴግ በብልጽግና ተወክሏል ብዬ ነበር ያለፍኩት። ግን ትክክለኛው ብልጽግና በኢህአዴግ ተወክሎ ነው ያለፈው። አድማጭ ተመልካቾቻችን የነበረን ቆይታ ይህን ይመስል ነበረ። መልካም ጊዜ።